ቻሌንጁ እንደቀጠለ ነው። አሁን ደግሞ የተጠየቅኩት እንዴት አድርገን ፎቶ ጎን ለጎን አድርገን ቪዲዮ ላይ እንዴት መስራት እንችላለን፣ እንዲሁም ደግሞ ቪዲዮውን ጎን ለጎን እንዴት አድርገን መስራት እንችላለን የሚሉ ጥያቄዎች መጥተውልኛል ከአንድ ሰው ማለት ነው። ስለዚህ እሱን እንዴት አድርገን በስልካችን መስራት እንደምንችል አሳያችኋለሁ። እኔ አብዛኛውን ጊዜ የምጠቀመው ስልኬ ላይ ኤዲቲንግ ኪንማስተር ነው። ኪንማስተር የሌላችሁ ልጆች ቴሌግራም ቻናሌ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። እዛ ላይ ያስቀምጥላችኋለሁ። በቀላሉ ኪንማስተርን ከጫናችሁት በኋላ ስልካችሁ ላይ በቀላሉ ኪንማስተርን ትከፍቱታላችሁ። ኪንማስተር ላይ እንደገባችሁ እንደምታዩት የተለያዩ ኦፕሽኖች አሉ። በዚህ በኩል የሰሯቸው ቪዲዮዎች ናቸው ከዚህ በፊት። ስለዚህ እዚህ ጋር የፕላስ አይከን አለ የመጀመሪያው ላይ ማለት ነው። እሱ ላይ ክሊክ ታደርጋላችሁ። እዚህ ጋር አስፔክት ሬሽዮ ያስመርጣችኋል። እዚህ ጋር 16:9 የሚለውን የመጀመሪያውን እመርጣለሁ ማለት ነው። ሾርትስ የምትሰሩ ደግሞ ከሆነ 9:16 መምረጥ ትችላላችሁ። እዚህ ጋር የመጀመሪያውን 16:9 የሚለውን እመርጣለሁ። ከዛ በኋላ በቀላሉ የምናደርገው ምንድነው ቪዲዮ ነው አድ የምናደርገው። ለምሳሌ ፒክቸር ሊሆን ይችላል፣ ፎቶ ሊሆን ይችላል። እንዴት ጎን ለጎን እንደምናደርግ አሳያችኋለሁ ማለት ነው። አሁን እዚህ ጋር ሚዲያ የሚላል ኦፕሽን ላይ ማለት ነው። ሚዲያ የምትለዋን ክሊክ ታደርጓታላችሁ ከላይ። እሷን ክሊክ ካደረጋችሁ በኋላ ለምሳሌ አንድ ቪዲዮ ላስገባ። እዚህ ጋር ኮንቨርትድ ውስጥ አንድ ቪዲዮ አለ። አንድ ቪዲዮ የእናንተን ቪዲዮ ትመርጣላችሁ። ገብቷል ከታች እንደምታዩት ማለት ነው። እዛች የራይት ምልክቷን ክሊክ ታደርጋላችሁ። ከዛ በኋላ ይሄ ቪዲዮ ከገባ በኋላ ለምሳሌ እኛ ጎን ለጎን ፎቶ ማስገባት ብንፈልግ እዚች ጋር ላየር የምትላለች፣ ላየር የምትለዋን ክሊክ ታደርጋላችሁ። ከዛን ሚዲያ የምትለዋን ክሊክ ማድረግ ነው። ለምሳሌ ፎቶ ከሆነ እዚህ ጋር ካሜራ ላይ አንድ ፎቶ ዝም ብዬ አስገባለሁ። እዚህ ጋር ይችን ፎቶ አስገቧት ማለት ነው እንደምታዩት ማለት ነው። አሁንም ሌላ ፎቶ መጨመር ብፈልግ እዛው ላየር ላይ ክሊክ አደረግና ሚዲያ ያለና ሌላ ፎቶ ደግሞ ጨምራለሁ ማለት ነው። አንድ ፎቶ ደስ ያለኝን እነካለሁ ማለት ነው። እንደምታዩት ገባ ማለት ነው። ስለዚህ ፎቶን ማጥበብ ማስፋት ትችላላችሁ። ተመሳሳይ ነው። ቪዲዮ መክተት ከፈለጋችሁ እንደዚሁ ቪዲዮ ትከታላችሁ ማለት ነው። ይሄኛውም እንደዚሁ እንደምታዩት ተቀምጧል ማለት ነው። መሃል ላይ ነው ያለው አንደኛው ቪዲዮ የኛ ቪዲዮ እንደምታዩት ቪዲዮ ሆነና ሳሳልፈው ይገባሉ ማለት ነው። ስለዚህ እነዚህን ሙሉ ቪዲዮ ላይ ማድረግ ከፈለጋችሁ ሳብ ማድረግ ነው። እነዚህ ቪዲዮዎቹን ወደዚህ ሳብ ማድረግ ትችላላችሁ። ጫፋቸውን ይዛችሁ ማለት ነው። ከመጀመሪያ ጀምሮ እስከ መጨረሻ እንዲህ መሳብ ትችላላችሁ። እየተለጠጡ እስከ መጨረሻው ደቂቃ ይሆናሉ ማለት ነው። ቪዲዮም ቢሆኑ ፎቶም ማለት ነው። ለምሳሌ አሁን ይሄኛውን ላጥፋውና ሌላ ቪዲዮ እንክተት። ለምሳሌ ሌላ ቪዲዮ እናርገው። እዛው ጋር ላየር ላይ ክሊክ አድርጋችሁ ሚዲያ ትሉና እዚህ ጋር ኮንቨርተር ከተደረጉት ውስጥ አንዱን ላስገባላችሁ። እንደምታዩት ያው እዚህ ጋር ሌላ ቪዲዮ ነው ያስገባሁት። አሁን ቪዲዮውን አስገብቼው እንደምታዩት ሁለት ቪዲዮ አለ ማለት ነው። ሌላም ቪዲዮ መጨመር ከፈለጋችሁ ተመሳሳይ ፕሮሰስ ነው። ላየርን ክሊክ እያደረጋችሁ ሚዲያ ብላችሁ አድ ማድረግ ነው ማለት ነው። በቀላሉ እንደዚህ ቪዲዮዎችን ጎን ለጎን መስራት ትችላላችሁ ማለት ነው። የእናንተ ቪዲዮ ለብቻ የተቀረጸ ካለ የእናንተ ቪዲዮ አምጥታችሁ እዚህ ጋር አድርጋችሁ ቱቶሪያሉን ደግሞ ከላይ አድርጋችሁ መስራት ትችላላችሁ። በኮምፒውተር ምን እንደሚመስል ደግሞ በሌላ ቀን ይዤላችሁ እመጣለሁ። ይሄ ያልገባችሁ ካላችሁ ኮመንት ላይ ጻፉልኝ። ይሄን ይመስላል። ለማንኛውም ከተመቻችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ።